ሄይ ጋይስ እንዴት ናችሁ? ደህና ናችሁ? እንኳን ዛሬ በሰላም መጣችሁ። ሾርት ቪዲዮ ይዤላችሁ ስለቀረብኩኝ ይቅርታ፣ ተከታታይ የሆነ ቪዲዮ ብዬ ነው። ይሄን ቫይታሚን ኢ በተመለከተ ጉዳይ ለምን ነገሮች እንደምንጠቀማቸው አወጣላችኋለሁ። አሁን እዚህ ላይ እንደምታዩት እንግዲህ አንዷን ቫይታሚን ኢ ካፕሱል ቆርጥና እጄን ቀባዋለሁ ማለት ነው። እንግዲህ ይሄንን ኮኮናት ኦይልም ላይ ወይም ያላችሁ ሎሽን ላይም ጨምራችሁ መቀባት ትችላላችሁ። ማታ ማታ ተቀቡት። ይሄን የደረቀ ስኪንን ያስወግድላችኋል። በጣም ሶፍት ያደርገዋል። እጃችሁን ስካርም ያጠፋል። ቫይታሚን ኢ እንደምታውቁት ብዙ አንታይ ኦክሲደንት አላቸው እና ዘረዝራላችኋለሁ እንትኑ ዲስክሪፕሽኑ ቦክስ ላይ። ግን ዛሬ እንደምታዩት ይሄንን እጄ ላይ ተቀብቼ አድራለሁ ማለት ነው። 2 ሳምንት ወይም 3 ሳምንት የሚሆን ብታረጉ በደንብ ለውጥ ታያላችሁ ማለት ነው። እና ይሄንን በቃ ለረጅም ጊዜ አድርጉት ማለት ነው። እንደው አንድ ጊዜ ብቻ አድርጎ መተው ሳይሆን በጣም ጠቃሚ ነው ማለት ነው። እና ዛሬ አጭር ቪዲዮ ስላቀረብኩኝ በጣም ይቅርታ። ይሄንን የተከታተለ ቪዲዮዎች አቀርብላችኋለሁ በዚህ ቫይታሚን ኢ በተመለከተ ጉዳይ ማለት ነው። ለዚህ ለዊንተር እንዴት እንደምንጠቀማቸው እና ይሄንን ቪዲዮን ስላያችሁልኝ በጣም አመሰግናችኋለሁኝ። አዲስም ሰብስክራይብ ያደረጋችሁት በጣም አመሰግናለሁኝ። ተመልሳችሁም የመጣችሁ ልጆች በጣም አመሰግናችሁ። አይ ላቭ ዩ ጋይስ ቴንክ ዩ ሶ ማች። እና ይሄን ዛሬ ስላያችሁ በጣም አመሰግናለሁ። ደህና ሰንብቱና እንገናኛለን በሚቀጥለው ቪዲዮ። ቻው።